ሰላም ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ኑ እራት እንብላ። በጣም ቀላል፣ በጣም ጤነኛ፣ ለጤናችን ተስማሚ የሆነ ከዚህ ጋር አትክልቶችን ከተፍ ያለው ከታች ደግሞ መቀላቅልበትን ሳህን አቅርብ ያለሁኝ። አትክልቶቹን ላሳያችሁ። መጀመሪያ ከመቀላቀሌ በፊት ሽንኩርት የዚህን ግማሹን፣ እዚህ ጋር ደግሞ ግማሽ ካፕ ይሆናል ማለት ነው። አንድ ካፕ የሚሆን ኩከምበር፣ ይሄ እንደዚህ አይነት ትልቅ ነው ማለት ነው። በጣም ቆንጆ ነው። የዚህ አይነቱ ግማሹን ግማሽ ካፕ ነው። ቆይ ቃሪያ ሁላምታ ይሄውላችሁ። የዚህ አይነቱ ቃሪያ ይሄ በጣም ትልቁ ነው። ይሄም ከአንድ ካፕ ይሆናል። ከዚህ ጋር ሳለሪ ያለኝ፣ የዚህ ሳለሪ ስቲክ አንዷን የተጠቀምኩኝ ማለት ነው። ከዛ ይሄ ሶስት የሾርባ ማንኪያ ይሆናል። ይሄ የግማሽ ግማሽ ካፕ ይሆናል። ካሮት አው ይቅርታ፣ ይኸውላችሁ ካሮት እና እንትኑ ሳለሪ ስቲኩ ማለት ነው። አሁን እነዚህን ከዚህ ከሳህኖች እቀላቅላለሁ። ይሄው እንደዚህ እቀላቅላቸዋለሁ ሁሎችንም አትክልቶች። ዋናው የምንጠቀምበት ገና አልመጣም፣ አትክልቶች ናቸው እነዚህ ማለት ነው። እሺ ላምጣ ሌላው። ኦኬ ይሄውላችሁ። አሁን ምን አለ መሰላችሁ፣ ከዚህ እንትኑ ቀቅያለሁ። ምን ሰራው? አዚፋ ነው። አዚፋ የሚባለው አሰራር ከአንዳንድ ቤት ስሰራው በጣም የሆነ ዝርክርክ ብሎ ስለማየው ያስጠላኛል። ከዚህ ጋር ምን አለ መሰላችሁ፣ ይሄ ሰናፍጭ ዱቄት ነው። አንድ የሾርባ ማንኪያ እጠቀማለሁ ማለት ነው። እና አዚፋ እሰው ቤት ቀምሼው አላውቅም በጣም ስለሚደብረኝ የሆነ ይቅርታ አላባባሌ በቃ ደስ አይለኝም። ሳይሆና እዛ የሆነች እናት ነች እንዲያርገች ስሪው ስትለኝ እሷ ካለችኝም ትንሽ ቀየር አድርጌ በራሴ ሰራሁት። በጣም ቆንጆ ነው። ይሄ የበሰለ ምስር ነው። አሁን ድፍን ምስር ማለት ነው። አዚፋው የሚሰራው በድፍን ምስር ስለሆነ ማለት ነው። እኔ ግን በጣም ቀየር አድርጌ ነው የሰራሁት አሳምሬ። አሁን ይሄን በእንጀራ መብላት እንችላለን፣ በዳቦ በቶርትያ እንዲሁም መጠቀም እራሱ እንችላለን። በጣም ቀላል። ዋው ምራቄን እየዋጥኩ ነው እኔ። ሽታው በጣም ደስ ይላል። ከሽንኩርቱና ከኮምበሩ ጋር በጣም ደስ ይላል ማለት ነው። አሁን የሚቀረን ምንድን ነው? ሽንኩርት ብቻ ነው ማለቴ፣ ሎሚ ይቅርታ። ከዚህ ጋር ጨው፣ ዘይት መጠቀም ትችላላችሁ። ለእኛ ግን እራት ስለሆነ ክብደትን የሚቀንስ ለጤናችን ፕሮቲን ያለው ስጋ ለማንበላ ለጾም፣ ይሄ የጾም ነው በአጠቃላይ እና እንደዛ ስለሆነ ዘይትም በርበሬ ማለት ጨውም አልጠቀምም ማለት ነው። ለጤናችን በጣም ተስማሚ ነው፣ ክብደትን የሚቀንስ ማለት ነው። አሁን ቆይ አንድ ያለቅልኝ። ኦኬ ይሄው ይሄን ሎሚውን ግማሹን ሎሚ እንደዚህ ከላዩ ላይ ትንሽ እናደርግበት እና ሌላው እንትን መጠቀም ትችላላችሁ እዚህ ጋር ቲማቲም። እኔ ቲማቲም ስለማልፈልግ ነው። ቲማቲም እኛ ብዙ ጊዜ አንጠቀም እንጂ ቲማቲም ብትጠቀሙበት አሪፍ ነው። ያላችሁን አትክልት የምትፈልጉትን ብትጠቀሙና እንዲሁ ብትጠቀሙ በጣም አሪፍ ምግብ ይሆናል ማለት ነው። ሲ አዚፋ ከሌላ ቤት ስታዩትና በተለይ እንጀራ ጋር ሲበላ እኔ ይቅርታ አድርጉልኝ፣ በጣም ነው የሚከብደኝ ሳየው። ምግቡን ሁሉ ነው እንትን የሚልብኝ ማለት ነው። እና ይሄን የመሰለ ቆንጆ አዚፋ ሰራን ማለት ነው። ይሄን እንዲሁ ቆይ ላቀርባውሽ። ይሄውላችሁ ክብደትን ለመቀነስ እንደዚሁ ዝም ብላችሁ እንዲሁ ደግሞ ልብላ ካልን እንዲሁ እንበላለን። ይሄውላችሁ ዳቦ ራሱ ደረቅ ነው፣ ከሽ ከሽ ይላል ማለት ነው። ይሄውላችሁ በጣም ነው ሽታው፣ የሰናፍጩ ሽታ ወይኔ ልዩ ነው በጣም። ካሁኑ አሁን ቀላቅለ ነው አፍንጫ ይሰነፍጣል ማለት ነው። ይሄን ይመስላል የኛ እራት። ዋናው ምክንያቴ የሰራሁበት አዚፋው ነው። ዳቦውን ጀስ ኢግኖረት እኛ አሁን ዛሬ የምንበላው ስለሆነ ነው ያቀረብኩት እንጂ ዳቦ ማቅረብ የለባችሁም። በምትፈልጉት ነገር መጠቀም ትችላላችሁ። ሰላም ሁኑልኝ። ወዳችኋለሁ፣ አክብራችኋለሁ። ታምሳፕ የሚለውን ንኩት። ባይ። ሰላም ሁኑ።